ሰላም ጤና ይስጥልኝ ወደ ቻናሌ ቤተሰቦች ተመልሻለሁ ዳኛቸው ነኝ። እንግዲህ በባለፈው ቱቶሪያል ስለ ፓይተን ኦፐሬተሮች ተመልክተናል። የተለያዩ ኦፐሬተሮችን ተመልክተን ስንሰራባቸው ነበረ። በዚህኛው ክፍል ደግሞ የምንመለከተው በፓይተን ውስጥ ኢፍ ኤልስ የሚባል ኮንሰፕት አለ። ኢፍ ኤልስ የሚለው ኮንሰፕት ምንድነው የሚለው እናያለን። በጣም ጠቃሚና ኢፍ ኤልስ ወይም ኢፍ ኤንድ ኤልስ ብንለውም ችግር የለውም። ኢፍ ኤልስ የሚል ኮንሰፕት አለ። ይሄን ኮንሰፕት እናያለን። ኢፍ ኤልስ የሚባለው ኮንሰፕት ምንድነው? ኮንዲሽናል ስቴትመንቶች ናቸው። ኮንዲሽናል ስቴትመንቶችን አንድ ኮንዲሽናል ስቴትመንት ትሩ ሲሆን ወይም ደግሞ ሳቲስፋይ ሲደረግ ኢምፕሊመንት የሚደረጉ ኮዶችን የምናስቀምጥበት ዌይ ነው ማለት ነው። ዌይ ነው። ለምሳሌ አንድ ኮንዲሽናል ስቴትመንት ላስቀምጥ is hungry ወይም somebody ሊሆን ይችላል ተርቧል የሚል ኮንዲሽናል ተርቧል ሊሆን ይችላል። ይሄ ኮንዲሽናል ስቴትመንት ትሩ ከሆነ ብቻ ኢምፕሊመንት የሚደረግ ስቴትመንት ነው ማለት ነው። ወይም ደግሞ ኢምፕሊመንት የሚደረግ ኮድ ነው ማለት ነው። ኢፍ is hungry ይሄኛው ላይ ያለው ኮንዲሽን ትሩ ከሆነ ማለት ነው። ኢፍ እንደዚህ በዚህ መልኩ ነው እንትን የሚጻፈው። ከዛ እነዚህን ኮዶች ኢምፕሊመንት አድርግልኝ ነው go and eat ልል ይችላል እና ብላል ይችላል። አሁን ለምሳሌ ከዚህ አጻጻፍ የምንረዳው ምንድነው? is hungry የሚል አንድ ኮንዲሽን ወይም ደግሞ ቫሪያብል አስቀምጫለሁ እዚህ ጋር። ይሄ if ስቴትመንት እንደምታዩት A condition ነው። if this condition is satisfied አጻጻፉ ነው ኢንደንቴሽን እዚህ ጋር ሁለት ነጥብ እናደርግና እዚች ጋር አራት ስፔስ ገባ ማለት አለ። 1 2 3 4 አራት ገባ ብዬ ከዛ በኋላ ፕሪንት የፈለኩትን መጻፍ እችላለሁ ማለት ነው። የፈለኩትን ስቴትመንት መጻፍ እችላለሁ። ሶ ይሄ ስቴትመንት ይሄኛው ኮንዲሽን ትሩ ከሆነ ብቻ ነው ምን የሚሆነው እዚህ ውስጥ ያለው ኮድ ኢምፕሊመንት የሚደረግ። ረን እናድርገው። ረን ስናደርግ እዚህ ጋር እንደምታዩት go and eat ይላል። ለምንድን ነው ይሄ የሆነው? ይሄኛውን ቀድሞውኑ ትሩ ብለን ስለሰጠነው። ፎልስ ብንለው ግን ኤፍ ካፒታል ነው ኪወርድ ናቸው። ፎልስ ቢሆን ግን ምንድነው ረን ባደርገው እንደምታዩት ምንም ፕሮሰስ የሚደረግ ኮድ የለም ወይ ኢምፕሊመንት የሚደረግ ኮድ የለም ማለት ነው። ይሄ ለምንድን ነው የሆነው? ኢፍ ስቴትመንቶች ኮንዲሽኖችን እያዩ እነዚህ ኮንዲሽኖች ትሩ ከሆኑ ብቻ ኢምፕሊመንት የሚደረጉ ናቸው ማለት ነው። ትሩ ካልሆነ ኢምፕሊመንት አይደረግም። ሌላ ምሳሌ ልስጣችሁ። ሌላ ምሳሌ ስንወርድ x is equals to 5 አለን። ሌላኛው ኮንዲሽን ደግሞ y is equals to 6 አለን። አሁን ኢፍ ስቴትመንት እንጽፋለን። ኢፍ የምትባለውን ኪወርድ እንጽፋለን። ከዛ በኋላ ኮንዲሽናችንን እናስቀምጣለን። x equals to x equals to y. If x equals to y, now print ምን እንላለን ማለት ነው? x is equals to y. ይሄንን ፕሪንት አድርግልኝ ያልኩት ነው። አሁን ረን አድርገዋለሁ። ረን ሳደርግ ምንም ኢምፕሊመንት የሚደረግ ኮድ የለም። ለምንድን ነው? x equals to y የሚለው ኮንዲሽን ሳቲስፋይ አልሆነም ወይም ደግሞ ትክክል አይደለም ትሩ አልመጣም ማለት ነው። ምክንያቱም x 5 ነው y ደግሞ 6 ነው። x equals to y ስንል 5 equals to 6 እያለ ነው። ስለዚህ ይሄ ፎልስ ስለሆነ ወይም ሳቲስፋይ ስለማይሆን ይሄ ኮንዲሽን ይሄኛው እዚህ ጋር ያለው ኮድ ኢምፕሊመንት አይደረግም። ነገር ግን x less than or equals to ብንጠቀምና ይሄን ረን ብናደርገው x is equals to y or x is less than or equals to ማለት እንችላለን። የፈለግነውን or equals to y ይሄኛው ብቻ ይሄኛው ኮድ ኢምፕሊመንት ይደረጋል ማለት ነው። ስለዚህ ይሄኛው ኮንዲሽን ትሩ ከሆነ ብቻ ወይም ደግሞ ሳቲስፋይ ከሆነ ብቻ ኢምፕሊመንት የሚደረግ ኮድ ይኖረኛል ማለት ነው። ኮድ ይኖረኛል። ሶ ሌላ እዚህ ጋር እንዳለ ሆኖ ሌላ ስቴትመንት እንጻፍ እስቲ። now if x equals to y now print ምን ብለ ፕሪንት አድርጋልኩት x is equals to y ይሄንን ፕሪንት አድርግልኝ አልኩት። x equals to y ከሆነ ረን አድርገዋለሁ ምንም ኢምፕሊመንት አይደረግም ምክንያቱም ይሄኛው ኮንዲሽን ሳቲስፋይ አልሆነም። ነገር ግን ካልሆነ ሌላ አማራጮች ደግሞ እንድነው ካልሆነ ምን ላድርግ? the above condition is not satisfied የሚል ፕሪንት እንዲደረግልኝ በፈልግ else የሚል ኮንሰፕት እጠቀማለሁ ማለት ነው። else እንደዚህ ነው የሚጻፈው። else ብዬ ጽፍና ሁለት ነጥብ አድርጌ ወደሚቀጥለው መስመር ኢንደንቴሽን ይባላል። አራት ነጥብ ወደ ቀኝ ጠጋ አራት ስፔስ ጠጋልና ከዛ ፕሪንት የሚደረገው ወይ ኢምፕሊመንት የሚደረገውን ኮድ እጽፋለሁ ማለት ነው። the above condition is not satisfied chamber ለማሳጠሪያ not satisfied
እናንተ ግን ስትጽፉ ሚኒንግለስ ሪሎድድ ላይ ሪሎድድ አፕሊኬሽኖች ወደ ምንሰራቸው ስራዎች ላይ ሚኒንግፉል የሆኑ ነገሮችን መጻፍ ይጠበቅብናል። ሶ ኖት ሳቲስፋይድ የሚለው አሁን እንደምታዩት ይሄኛውን ኮንዲሽን ቼክ አደረገ። ይሄኛው ኮንዲሽን x ኢኳልስ ቱ y የሚለውን ቼክ አደረገና ፓይተን ማለት ነው ይሄኛው ሳቲስፋይድ ሲል ይሄኛውን ነበር ቢል ኖሮ ይሄን ነበር ኤክስኪዩት የሚደረገው። ይሄ ኤክስኪዩት አልተደረገም። ስለዚህ ከዚህ በላይ ያለው ኮንዲሽን በሙሉ ሌላም ኮንዲሽን ሊኖር ይችላል ሳቲስፋይ የማይሆን ከሆነ ይሄኛው ኢምፕሊመንት ይደረጋል ማለት ነው። ኢፍ ማለት ይሄ ነው። ነገር ግን ሌላ ከኤልስ ውጪ ሌላ የምንጠቀመው አለ ሌላ አማራጭ። ነገር ግን x ኢኳልስ ቱ y ከሆነ print x equals to y በልልኝ አልኩት። ነገር ግን elif የሚባል ደግሞ ሌላ ኮንሰፕት አለ። ያኛውን ኮንዲሽን elif ሌላ ኮንዲሽን ደግሞ እናስቀምጣለን። ሌላኛውን ኮንዲሽን ቼክ ያደርጋል። ይሄኛው ካልሆነ ይሄኛውን ኮንዲሽን ደግሞ ቼክ ያደርጋል። ሌላ ኮንዲሽን x less than or equal greater than በለው greater than or equals to y የሚለውን ቼክ ያደርግና ከዛ print ምንድነው የምንለው x የፈለግነው ማድረግ እንችላለን። x is okay greater than or equals to y now ይሄንን ራን እናድርግ። ሁለቱም ኢምፕሊመንት አደረገም። ይሄ መጀመሪያ if ላይ ምንድነው ያለው ይሄን ኮንዲሽን አያ የኮንዲሽን ትክክል ከሆነ ይሄን ፕሪንት ያደርጋል ስላልሆነ አላደረገም። ከዛ elif ካልሆነ ደግሞ ይሄኛውን ኮንዲሽን ሌላ ኮንዲሽን እየሰጠ ነው እዚህ ይሄኛውን ኮንዲሽን ቼክ አድርገን እንላለን። ይሄኛውን ኮንዲሽን ቼክ ሲያደርግ አሁን ይሄኛውን ኮንዲሽን ሳቲስፋይ አልሆነም። ለዛ ነው እንትን ያለው ሌላ ኮንዲሽን ሌላ elif መደጋገም እንችላለን። elif ሌላ ኮንዲሽን ማለት ነው elif x less than or equals to y ከዛ ምን አደረኩት print ብዬ x is less than or equals to 1 not to y now እስቲ አሁን run እናድርግ። ለምታዩት x is less than or equals to y ይሄኛው ምን ሆነ ማለት ነው ይሄኛው ሳቲስፋይ ስለሚያ x ከy ስለሚያንስ ማለት ነው በዚህ ያንሳል ምክንያት ይሄኛው elif እንትን ሊል ይችላል ማለት ነው። አሁን እዚህ ጋር እንደምትመለከቱት x greater than less than ሁለቱንም ሞከርን። ነገር ግን እነዚህ ከላይ ያሉ ኮንዲሽኖች ስላልተሳኩ ይሄኛው ግን ትክክለኛ ኮንዲሽን ስለሆነ ወይም ሳቲስፋይ የሚያደርግ ስለሆነ ይሄኛውን ፕሪንት አድርጎልናል። ካልሆነ ግን እነዚህ ሁሉ ከላይ ያሉ ኮንዲሽኖች ሳቲስፋይ የሚያደርጉ ቢሆን ምንድነው የምንለው ሌላ መጨረሻ ላይ ቅድም ያየናት ምንድናት ኤልስ የምትለዋን ኤልስ የሁሉ ከላይ ያለው ኮንዲሽን ሳቲስፋይ የማይደረግ ከሆነ እቺኛው ኤልስ ብለን ኢምፕሊመንት የምትደረግ ኮድ እንጽፋለን። ኤልስ ምንድነው የምናደርገው ማለት ነው ናው ፕሪንት እናደርግና ፕሪንት የፈለግነው እንጽፋለን ሚኒንግፉል የሆነ ነገር the above conditions not satisfied የሚል ኢምፕሊመንት ይደረጋል። አሁን ረን ስናደርግ እቺኛው x is less than or equals to የሚለው ኢምፕሊመንት ስለሚደረግ ይሄ ኮንዲሽን ባይኖር ኤልስ ምን ኢምፕሊመንት ይደረጋል ማለት ነው። ኤልስ ካጣ ከላይ ያሉት ኮንዲሽኖች ሳቲስፋይ ማድረግ ከሆነ the above conditions are not satisfied ማለት እችላለሁ ማለት ነው። now the above conditions are not satisfied ይለኛል ማለት ነው። ስለዚህ ምንድነው ኤፍ ላይ የምንመለከተው ይሄ ኮንዲሽን ትሩ ከሆነ ይሄንን ፕሪንት ያደርጋል ካልሆነ ወደ ሁለተኛው ይሄዳል። ሁለተኛው ላይ ቼክ ካደረገ ኤሊፍ ላይ ማለት ነው ኤሊፍ ነው የምንጠቀመው ሁለተኛ ሶስተኛ አራተኛ እስከ መጨረሻ ኤሊፍ እያለን መጨረሻ ላይ ኤልስ እንላለን። ላይ ያሉት በሙሉ ሳቲስፋይ የማያደርጉ ከሆነ ግን አዘኢንድ ምን አድርግልኝ ኤልስ ይሄ አማራጭ ካጣ አማራጭ ስታጣ የምትሄድበት አይነት ማለት ነው። ሶ በዚህ መልክ ኤልስን መጠቀም እንችላለን። እናንተም የተለያዩ ኮንዲሽኖችን እየወሰዳችሁ መሞከር ትችላላችሁ ማለት ነው። ቻናሌ ሰብስክራይብ ማድረግ እንዳትረሱ። አሁንም ማሳውቃችሁ ሰብስክራይብ ስታደርጉ
የምለቃቸው ቪዲዮዎች ቶሎ ይደርሷቸዋል። ላይክ እና ሼር ስታደርጉ ደግሞ ለብዙዎች ይደርሳል። ላይክ ስታደርጉ ሌሎች ተመሳሳይ ቻናል ላይክ ያደረጋችሁባቸው ሰዎች እኔ ጋር መጥተው እንዲያዩ እድሉን ይሰጣል ማለት ነው። ዩቲዩብ አልጎሪዝሙ በዛ መልክ ይሰራል። ስለዚህ ላይክ ብታደርጉ ሰፖርት ብታደርጉኝ ኮመንት ብታደርጉና አስተያየት ብትጽፉልኝ የማሻሽላቸውን ነገሮች አሻሽላለሁ ማለት ነው። ኮመንታችሁ ስለሚያበረታታኝ አመሰግናለሁ።